ህይወት በጨዋታ ሰኞ ማክሰኞ በህፃናት ግዛት የቀን አቆጣጠር ቀን መሬት ተነጥፎ ሲቀመር በመስመር መሬት ቀን ላይ ውሎ በጣ ሲደረደር መሬት ቀን ላይ ውሎ በጣ ሲቸረቸር የጨዋታው ስርዓት ዋነኛ ብለሃት ባልንጀራን ሸጦ ይሆናል ቤት መግዛት መግዛት ብሎ ማለት በልጅ አነጋገር በየዋህ አንደበት በግርህ መሬት ሳትረግጥ መሬት ፈልግ ማለት አሳዛኙ ነገር መሬትን ሳይረግጡ ቤት የማግኘት መላ ምናልባት ሚገባ ትንሽ በሰል ስትል ቆይቶ ነው ኋላ አሳዛኙ ነገር በአንድ ግር ቆሞ ርስት የማግኘት መላ ተጫዋታ ርቆ የህይወት ጥያቄ ይሆናል በኋላ በዋቂነት ዘመን የቀን አቆጣጠር የራስ መቻል እድሜን አልፈህ ስትሻገር በግርህ አምስት ጣቶች የድንጋይ ከምች ገፍተህ የገዛኸውን ቤት አሁን ታልማለህ አሁን ትመኛለህ በልጅ አስተሳሰብ በቅን ግንዛቤ በየዋህ ልቦና የመሬት ላራሹን የስልሳዎች ትውልድ መፈክር ተውሰህ ማቅረብን ትሻለህ መሬት ለከተሜ ጎጆ ለቤት አልባ የሚልን ልመና የመሬት ጥያቄ እጅግ ተቀንሶ ተራ ጉዳይ ሲሆን ይሆናል ጥያቄው የ60-40 ቀመር የ80-20 የጋራ መኖሪያ ጣው ሚደርሰን ግዚያቱ መች ይሆን የመሬት ጥያቄ እጅጉን ጨምሮ ሲሆን ጥብቅ ጉዳይ ከልጅ አነጋገር ከየዋህ አንደበት አለፍ ባለ ቋንቋ ይሆናል ቤት ኪራይ አሁን ቀናት ቆጥረም ሰኞና ማክሰኞን ተዘነጋውለ ወር ነው ቁም ነገርህ ደሞዝ ተቀበለ ኪራይ ነው ሐሳብሽ በማጠቃለያው ልብስን በመዋጮ ሆድንም በዱቤ ቤት ኪራይ በወቅቱ የሚለው ይሆናል ከልጅነት ዘመን የዋህ አስተሳሰብ በውርስ ያገኘሽው የዋህ ግንዛቤ ማሐረብና ጫርቅ ማሐረበይ ነ ያያችሁ ልጆች ባካችሁ የጨዋታው ዑነት በክብ አፈር ዙሪያ አውጫጭኝ ተቀምጦ አያችሁ ሆይ ሲባል ሰማችሁ ሆይ ሲባል አልሰማንም ማለት አላየንም ማለት ዑነቱን ረግጦ ዑነቱን ሸምጦ የጨዋታው ብልጠት ዑነትን ይያየ አላየሁም ይልን በፍቃድ ማሞኘት አይቻለው ብሎ የወጣንም ደፍሮ ዑነቱን መቀማት አሳዶ አባሮ በልጅ አነጋገር በየዋህ አንደበት ያዩ የሰሙ አላየሁም ማለት ምን ክፋት አለበት ጥያቄውን ትተን ትንሽ አለፍ ሲል ከየዋህ አንደበት ከልጅ አነጋገር ያዩ የሰሙ አላየሁም ማለት መመርመር አለበት የታክሲን ሰልፍ አያችሁ ሆይ አላየንም በጭራሹ ኑሮስ ንሮ አያችሁ ሆይ አላየንም በጭራሹ ወሰኞችን አያችሁ ሆይ ሙሰኞችን አያችሁ ሆይ አላየንም በጭራሹ እቺ ምንድናት እንጂ አባቷኛ እናውቃት እቺ ምንድናት ምንም አረብትሆን የውርዬ ኮስናት መለስን በልና ከልጅ አነጋገር ከየዋህ አንደበት ያጫዋቹ ድርቀት ያዩ ደብቆ አያችሁ ሆይ ማለት የተጫዋች ስንፈት ያዩ የሰሙ
አላየሁም ማለት የጨዋታው ጸጸት አይኔን ግንባር ያርገው ብላችሁ አትማሉ ይቸግር የለም ወይ ፖሊስና ሌባ አቦሰም ተጠሎ እጣ በወጣበት እድል የሰጠህን በመታገኝበት ለዋቂነት ኑሮ ምሳሌነት ባለው ባባሮሽ ጨዋታ ተሳዳጅ የመሆን አሳዳጅ የመሆን እድልህ ነው መንታ አባሮሽ በሆነው በዚህኛው ጨዋታ እድልህ ቀንታልህ ኮንክ ሌባ ቦታ አባሮሽ በሆነው በዚህኛው ጨዋታ እድልህ ቀንታልህ ከሆንክ ሌባ ቦታ ትልቅ ስኬትህ ነው ያለበት መልካም ገድ ጭራሽ አለመያዝ ሲያዙ እጅ መንሻ ወይ የማርያም መንገድ ሰፍቶ ሲተነተን አንደኛው ቁም ነገር ተሳደህ ተባረህ እግርህ ቢዝል ድንገት መጠለያ የሚባል አለ የራስህ ቤት ሁለተኛው ጉዳይ ድንገት እድል ጥሎህ ወይም ቀን ጎሎብህ ብትሆን የስር ሲሳይ እንደ ልጅነቱ የውሃ አስተሳሰብ በእጅ ከተነካህ ወይ በእጅ ከነካህ ያው ከተነካካህ ተወጣለህ ፈጥነ ከዚህ የስር ስቃይ ዓለም ላይ ሶስተኛው ነገር ግን ዋነኛው ያንተ ታላቅ ተስፋ የማርያም መንገድ ነው ሁልጊዜም የሚኖር ዘውትር የማይጠፋ ማንን ትፈልጋላችሁ? ልጅ ለመፈልግ መተናል ዛሬ በማለዳ ማንን ትፈልጋላችሁ ዛሬ በማለዳ እገሌንም ፈልጋለን ዛሬ በማለዳ እገሊትንም ፈልጋለን ዛሬ በማለዳ እርሷን መጥቶ የሚወስዳት ማን ጎበዛልና እርሷን መጥቶ የሚወስደው ማን ጎበዛልና የጨዋታው ነገር ከመስመር ወዲና ከመስመር ባሻገር መሬት ላይ ያስቀምጦ ሐሳባዊ ድንበር አቅምን በመፈተን የፍላጎት ልክ በጉልበት መተመን በልጅ ዋህነት ማለዳውን ትተን በጎልማሶች ፍትህ ዛሬን ተመልክተን በለዘበይታ ነገሩን ስናየው የጨዋታው መንፈስ የጥያቄው ድባብ የምርጫ መልክ አለው በህፃን አብዮት በጨቅላለም ምርጫ ልቡ የፈቀደውን ማግኘት የወደደ አለበት ጥያቄ ማን ጎበዝ አለህ ሚል በልጅ ዲሞክራሲ ጸድቆ የተለመደ በህፃን አብዮት በጨቅላለም ምርጫ ልቡ የፈቀደውን ማግኘት የወደደ አለበት ጥያቄ ማን ጎበዝ አለህ ሚል በልጅ ዲሞክራሲ ጸድቆ የተለመደ ፍጻሜ ጨዋታ የኛ ልጅ በርቺ እንዳትረቺ የኛ ልጅ በርታ እንዳትረታ ተፈጸመ።